አሰላሙ አለይኩም ወረመቱላ ወበረካቱ ውድ የአፍሪካ ቲቪ ተመልካቾቻችን እንደምንቆይታቸዋል እንደምንሰንብታቸዋል ይህ ከታሪክ ማህደር የተሰኘው ፕሮግራማችን ነው በዚህ ፕሮግራም የኢትዮጵያ ሙስሊሞች ታሪክ ባህል ወግ ይዳሰስበታል ዛሬም እንግዲህ ከእንግዳ ጋር ተመልሰን መተናል የዛሬው እንግዳችን ጋሽተሾ መብርሃኑ ከማን ናቸው እንኳን ደናመጡ በጣም ጥሩ ሶስተኛ ሳምንት ነው እንግዲህ የተገናኘ ነውእና እና በተለይ ባለፈው ሳምንት ያጠናቀቅ ነው ነቢ ማመድ ስለ እንግዲህ ያው መካ ነው ተወልደ ያደጉትና እዛ ውስጥ በጣም በእስልምና ታሪክ ውስጥ ቁንጮ ታሪክ ያላቸው ሰዎች አሉ። እንደነ ኡማይመን በረካ ነቢላል ታሪክ እንዲሁም ደግሞ የቅርብ ጥናቶች እያሳዩ ያሉት ነጃሽ ራሱ እዛው አካባቢ ላይ እንዳደገ የሚያሳይ ነገር ነውና እነዚህ ነገሮች ሆነው እንግዲህ መጨረሻ ላይ እስልምና መልእክቱን ለህዝቡ ማስተማር ግልጽ ወደ ማድረግ ሲመጣ ያው ጫናዎች ነበሩ ብዙ አካባቢ ላይ እንግዲህ ሳውዲ አረቢያ ከምትባለው ምድር ወይ ደግሞ ከተወለዱበት አካባቢ የተወለዱበትን አካባቢ ባለማመን ወደ ባዳ አገር ወይ ደግሞ ወደ ሀበሻ ፍትሐዊ ንጉስ አለ ሰዎች የማይበደሉበት ንጉስ አለ ወደዛ ሄዱ ብለው ነቢዩ ስ በራሳቸው አንድ በት የተወሰኑ ሰዋቦችን ልከው ነበር እና እሱ ላይ ነበር እንግዲህ ያጠነጠን ነው ለምንም እንደ ወደ ሀበሻ እንደላኳቸውም እንደ ምክንያት ሲያነሱ የነበሩበት አንዳንድ መላመቶችም ነበሩ እንደው ሊሆን ይችላል የሚሉ የእድሜ ጠገብ ሰዎችንም ጭርምር እንዳወያዩ ዛ ኮናብ አካባቢ የነበሩ ሰዎችን እያነሱልን ነበር እና ከዛ ጥሩ እንግዲህ ምንድን ነው በኩነባ ሶሓባዎች መኖራቸው የሚያረጋግጡ ሶስት አራት መረጃዎች አሉ በመጀመሪያ ነገር አንደኛ ባለፈው ሳምንት ለማንሳት እንደሞከርኩት የንግስት ሶፊያ ቤተክርስቲያን ቤተ የሚገኘው ልክ ኩነባ ላይ ነው ተራራው ጫፍ ላይ ነው የሚገኘው ከቤተ መንግሥቱ በታች ደግሞ ዋሻ አለ እዛ ውስጥ የሶሓባዎች ቀብር አለ የሶስት አራት ሶሓባዎች ቀብር አለ ከእሱ ትይዩ እንደ ባለፈው ጊዜ እንደተናገርኩት ምናልባት 87 ኪሎ ሜትር ሊሆን ይችላል በአየር ወይም በአቋራጭ ነጃሽ እናገኛለን እዚህ የንግስ ሶፊያ ቤተ መንግሥት ያለበት ቦታ ንጉስ ካሌብ እንደነበሩ እንመለከታለን ንጉስ ካሌብ ደግሞ የአጼ ገብረ መስቀል አባት እንደነበሩ ከአጼ ገብረ መስቀል ቀጥሎ የሚመጡት ደግሞ ነጃሺ እንደሆኑ እንመለከታለን ስለዚህ ነጃሺ ምናልባት አጽቢ ወንበርት አካባቢ ሊሆኑ ይችላሉ ስለዚህ አሁን ነቢያችን ስለ ላ ወሰለም ፍትህ የሚያውቅ ፍርድማ ያዛባ አስተዋይ የሆነ ንጉስ አለ ሂዱ ሲሏቸው በቀጥታ የሚመጡት ወደዚህ አቅጣጫ መሆን ይኖርበታል ትይዩም ነው በመሰረቱ ከዛ በኋላ የአፋር በተለይ የኩነባ መሻይኮች እንደሚሉት በሚዕዲር በኩል አድርገው በዙላዕ በኩል አድርገው ወደዚህ ቦታ እንደመጡና ኩነባ እንደተቀመጡ ይገልጻሉ አሁን ኩነባ ለመቀመጣቸው ለመኖራቸው ያሉ መረጃዎች አሉ ሶስት መረጃዎች አሉ አንደኛው ኢፊሶ የሚባለው ቦታ ላይ በሁለት ወንዞች መካከል አሁንም የራሳቸው የሆነ ወንዝ አላቸው በሁለት ወንዞች መካከል የቀብር ቦታ አለ ያ የቀብር ቦታ እስካሁን ድረስ የሶሓባዎች ቀብር እንደሆነ ይታወቃል እዛ አካባቢ ጥንታዊ መስጊድ እንደነበረ ያም የሶባዎች ከሶሓባዎች መስጊድ ጋር የተያያዘ እንደሆነ የሚገልጹ ሰዎች አሉ እየታደሰ እየታደሰ በአሁኑ ጊዜ ሌላ መልክ ይዞ ሊሆን ይችላል እዛው አካባቢ የሶሓባዎች የአትክልት ስፍራ እናገኛለን አሁን ድረስ እዛ አካባቢ የሰሓባዎች ምንጭ አለ የማይደርግ አሁንም ድረስ ምንጩ በጣም ግሩም ምንጭ ነው በመሰረቱ ምናልባት ወደ ኩነባምጥተው መጠጥ ላይ ቢያውሉት እጅግ በጣም የሚጠቅም ነበረ እሱ ለጊዜው እናቆየው እና እዛ ውስጥ የሰሓባ ምንጭ የሚባል አለ እሱ ብቻ አይደለም የሰሓባዎች የተምር ፍሬ አለ የተምር ዛፍ አሁን ይሄ በኤፌሶ ላይ ያለ ነው ከዛ ቀጥሎ ያለው ዒሲ የሚባል ቦታ ላይ ደግሞ የሰሓባዎች ቀብር አለ የሰሓባዎች ይኖሩበት አካባቢ የነበረ ቦታ አለ እንደገና ደግሞ የውሃ ባህር ባህር ደግሞ እንዳለ ከወንዙ በታች ባህር የነበረ ቦታ እንደነበረ እንመለከታለን ይሄ አሁን ዒሲ ነው አሁን ለሌጌዲ የሚባል ደግሞ ለሌጌዲ የሚባለው ቦታ ደግሞ በጣም የሚገርም ነው በመሰረቱ እዛ ቦታ በጣም ሰፊ የሆነ የእርሻ ቦታ አለ የአትክልትና ፍራፍሬ ማለት ነው እዛ ቦታ ትልልቅ ቀብሮች አሉ እዛ ቦታ አንዲት ኮረብታ ላይ በተለይ በየአመቱ ሰደቃ የሚያደርጉባት ነበረች አሁን ሰደቃ አይሰድቁባትም ተከልክሏል አምስት መቃብሮች አሉ የአምስት ሰዎች መቃብሮች አሉ እነዛም ከአምነዚህ አምስት መቃብሮች መካከል ሁለቱ የህፃናት ናቸው ሶስቱ የአዋቂዎች ናቸው የሞቱት ሰዎች አምስት ናቸው ከአምስቱ ሶስቱ ትልልቆች ናቸው ሁለቱ ህፃናት ናቸው ስለዚህ ከታሪኩ ጋር ይገጣጠማል ሌሎች ሰሓባዎች የሞቱባቸው ቦታዎች ደግሞ እንዳሉ እንመለከታለን እዛ የሞቱ ሰዎች ሰዎቹ እንደሚሉት የኩናባ ሰዎች እንደሚሉት ምናልባት የተመረዘ ውሃ ጠጥቶ ሊሆን ይችላል የሚል ግምት አላቸው ሌላው ለብዙ ጊዜ ለብዙ ጊዜ ለብዙ ዓመታት የኖረ እዛ ሰሓባዎች አትክልት ቦታ ላይ ኦሎይቶ ነው ምና የሚባል አንድ ትልቅ ዛፍ ነበረ ያ ዛፍ ምናልባት 50 ሜትር 60 ሜትር ወይም ከዛ በላይ ሊሆን ይችላል ሰዎች የሚለው ምንድ ትልቅ ሰው ዛፉ ጫፍ ላይ ሲወጣ ዝንጀሮ መስለ ትንሽ ዝንጀሮ መስሎ ነው የሚታየው ነው የሚሉ ስለዚህ በጣም ትልቅ ዛፍ ነበረ ነገር ግን ሰዎች እዛ አንዳንድ ማያስፈልጉ ነገሮች ሲያደርጉ መቁረጥ አልነበረባቸውም ልምዱን ነበር ማስቀረጥ የነበረባቸው ቆርጠውታል ያ የዛፍ እንትን መረጃ ነበረ እና በዛ አካባቢ ሌላውን ደግሞ እንውሰድ እንደዛ አይነት ነገር አጥቢ በርታ የለም የለም እንደዛ አይነት ነገር አሁን ነጃሽ ያለበት ቦታ ላይ የለም ለምሳሌ ነጃሺ ቀብሩ አሁን ያለበት የተሰራው በጣሊያን ጊዜ ነው የድሮ መስጊድ አሁን ነጃሺ ካለበት ወደ ምዕራብ በኩል ኮረብታለች እዛ ውሃ የሚጠጣበት እነሱ እንኳን ዘምዘም ይሉታል ወንዙ አጠገብ ከዛ ጊዜ ጀምሮ የፈለቀ የሚጠቀሙበት ማለት ነው ትንሽ መንደር አለች እዛ ደግሞ መስጊድ አለ ኢንፋክት ሚናሬትም አዛን ማድረጊያም አለው የድሮ አይነት ማለት ነው ደረጃ ነገር ግን ያንን መስጊድ አይቸዋለሁ ከሀያት ከሰላሳ ሰዎች የበለጠ የሚያሰግድ አይደለም ደረሶች ነበሩበት የተባለው ደግሞ ምናልባት ከሀያ ሰላሳ ደረሶች የበለጠ የሚቀሩበት ቦታ አይደለም ወደ ነጃሺ የመጡት ወደ ኢትዮጵያ የመጡት ሰሓባዎች 184 ናቸው በመጀመሪያ 15 ከዛ በኋላ መቶ ነው የመጡት እና እነዛ ሰዎች ኖሩ ሊባል የሚችለው አንድ ቦታ ሳይሆን ሶስት አራት ቦታዎች ለኑሩ በሚያመች ቦታ ላይ ተቀምጠዋል ይሄ ኩነባ የሚባለው ቦታ አንደኛ በጣም ሰፊ ወንዝ በሁለት አቅጣጫ የሚመጣ በሶስት አቅጣጫ የሚመጣ ሰፊ ወንዝ ያለበት ነው አሁን ደርቋል በየጊዜው ይደርቃል ድሮ ግን ለም ቦታ እንደነበርና ለአትክልትና ፍራፍሬ የሚመች እንደሆነ እንመለከታለን በሌላ በኩል ደግሞ አሁን በኩነባ አካባቢ ያሉ ግመሎች በምንመለክበት ጊዜ በጣም ትልልቆች ናቸው ልዩ ናቸው ለየት ያሉ ዝርያዎች ናቸው እሱ ብቻ ሳይሆን በማን እንደተጀመረ አይታወቅም እንጂ የግመል ውድድር ግልቢያ ውድድርም ያለው እዛ አካባቢ ነው አሁን እሱን እንተውና ደግሞ በለበል የሚባል ቦታ ላይ ደግሞ ከኩነባ ምናልባት 15 ኪሎ ሜትር ርቀንት በምንሄድበት ጊዜ ደግሞ በጣም እጅግ በጣም ሰፊ ሜዳማ የነበረ ውሃ የሚያርፍበት አሁን ብዙ ጊዜ ይደርቃል ብዙ ምናልባትም ሀይቅ የሚሰራ ውሃ የነበረበት የለማ ቦታ እንመለከታለን እዛ አካባቢ ሶሓባዎች ነበሩ ሶሓባዎች ብቻ ሳይ መኖራቸውን ደግሞ እነሱ ብቻ በአርኪኦሎጂ ቁፋሩ መረጋገጥ አለበት እዛ አካባቢ ዘመናዊ ቤቶች እንደነበሩ የተሻሉ ቤቶች እንደነበሩ የንግድ ቦታዎች እንደነበሩ የሚያመለክቱ ቅሪቶች አሉ ዶቃዎች የሚያብለጨልጩ ዲንጋዎች ዝም ብሎ የወዳደቁ ማለት ነው እንደገና ቀብሮች መፍጫዎች ወፍጮዎች ሸክላዎቹ አሁን አሁን በአሁኑ ጊዜ አፋርም ውስጥ ትግራይም ውስጥ ከሚሰሩት እጅግ በጣም የተለዩ ረቂቅ የሆኑ እንስራ ስብርባሪዎችን እናገኛለን እንደገና ደግሞ አጥንት እናገኛለን የሰዎች አጥንት እናገኛለን በእኔ ስሌት አንድ ሺ ካሬ ሜትር አንድ ሺ ሜትር ማለትም በአንድ በኩል መቶ ሜትር በአንድ በኩል መቶ ሜትር ስፋት ያለው ካብ አለ ያ ቦታ መኖሪያ ቤት ሊሆን ነው የሚችለው እርግጥ ነው አሁንም ደጋግሜ እንደምናገረው አርኪኦሎጂካል ፋይንዲንግ በአርኪኦሎጂ መታገዝ አለበት የሚባለው ነገር በሙሉ ነገር ግን እዛ አካባቢ ከሌላው አካባቢ በተለየ ሁኔታ የወዳደቁ አንዳንዱ ሰዎች እንዲውም የወርቅ ገንዘብ እንደነበሩ ሁሉ ይናገራሉ ይገኙ እንደነበረ ስለዚህ ይሄ አሁን ላይ ያለው ነው ወደ መሬት ትንሽ አምስት ሜትር አስር ሜትር ብንቆፍር እና አርኪኦሎጂስቶች ትኩረት ሰጥቶበት ወደዛ ቢሄድ ብዙ መረጃዎች ሊገኙ ይችላሉ ስለዚህ አሁን ከሌሎች ቦታዎች ይልቅ በኩነባ ላይ ትኩረት ቢደረግ የተሻለ መረጃ ሊኖር ይችላል የሚል ግምት አለኝ ይሄ ግምቴ ከኢምበረሚ ምጽዋ ካለው መረጃ በተሻለ ሁኔታ ኩነባ እንደሚገኝ እንመለከታለን በሌሎች አካባቢ ካለው መረጃ የተሻለ እንደሆነ እንመለከታለን ስለዚህ በኩነባ ላይ ትኩረት ሰጥቶ ጥናት ማካሄድ የሚያስፈልግ ይመስለኛል እና ይሄን ነው የተረዳሁት በጣም ጥሩ እንግዲህ ሰሃቦች ከመካ ተነስተው ሲመጡ ምናልባት አሁን ይሄን ነጋሽ ምንለው ከተማ ሊሆን ይችላል ምናምን እዛ አካባቢ ላይ ወደዛ አካባቢ ለመሄዱ ደግሞ አሁን ሰሃቦች ሰፍረውበታል ወደ ተባሉበት ቦታዎች የመጡባቸው መንገዶችን ሰው እንግዲ የተለያዩ ግምቶች አሉ በዚህኛው በተለያዩ መግቢያ አቅጣጫዎች እንዳሉ ያምናሉ በተለይ ወደ አክሱም አቅጣጫ ለመሄድእና እና የእርስ ደግሞ እንግዲህ በኮናማ በኩል እንደሆነ በደንብ ማሳያዎች ያቀረቡልን ነው የሚገኙትእና እና በደንብ እሱን ጉዳይ በሰፊው እናነሳበታለን ከአፍታ ቆይታ በኋላ ተመልሰን ብንመጣ የተሻለ ይሆናል ተመልካቻችን አብራችን ቆይታ እያደረጋችለ ስለሆነ ከልብ እናመሰግናለን ከአፍታ ቆይታ በኋላ ተመልሰን እንመጣለን ቻችን ተመልሰን መተናል የምትገኙት ከታሪክ ማደር መሰናዷችን ነው አብራችሁን ቆይታ እያደረጋችሁ ስለሆነ ከልብ እናመሰግናለን እንግዲህ የኮናባ ጉዳይ የተነሳ ነበረ ኢስላማዊ ሻራዋ ምን ይመስላል የሚሉ ነገሮችን ስናነሳ ነበር እንግዲህ ብዙ ማሳያዎች ያሉ ቅድም ሲጠቅሱት የነበረ ፈርዘር የሆኑ ጥናቶች ይፈልጋሉ ግን እንደ ቢያንስ በአካል ያሉ ነገሮችም ስላሉ የሰዎችም ምስክሮችን እንግዲህ በተለይ በአካል የሚሄደው ስላዩ እርስም ደግሞ የሰሜኑን አካባቢ በደንብ ጠንቅቀው እንደማወቃቸው የተነሳ ከዛ አግባብ አንጻር ብዙ ማሳማኛዎች እያቀርቡ እንደሆነ ይሰማኛል ሌላው እንግዲህ ምናልባት ሶሃቦች የገቡት ወደ አክሱም ሲመጡ በዚኛ በኩል በዚኛ በኩል የሚሉ በታጁራ በዘይላ በምናም የመሳሰሉ ቦታዎች ይጠቀሳሉ እንግዲህ ሰዎች እንደ ምጽዋም አንዱ አለና በዛ በኩል ገብቶ ወደ አክሱም እንደሄዱ ያሳያል አክሱም ሲባል እንደውች ከተማዋን ነው ነጃሽ መኖሪያ ሲባል አሁን ነጋሽ ያለበት ቦታ ነው የሚለውን ነገር እስኪና ጥሩ እንደተባለው አንድ ቱርክ ሳውዲ አረቢያ የሚኖር ለፒችዲ ሊያጠና መጥቶ ነበር እና ምንድን ነው ብዙ ሰዎች ሶሓባዎች የመጡት በምጽዋ በኩል ነው የሚል አመለካከት አላቸው ነገር ግን ሶሓባዎች ሊመጡ የሚችሉት በምጽዋ ብቻ ሊሆን አይችልም ለምን ከምጽዋ ጀምሮ እስከ ዙላ እስከ ዜላ ድረስ አንድ ሺህ ምናምን ኪሎ ሜትር ሁሉ የባህር ወደብ አለ በሁለተኛ ደረጃ ጠላት በሚመጣበት ጊዜ ሺሽ በሚባልበት ጊዜ ሂድ በሚባልበት ጊዜ በተገኘው አቅጣጫ ነው ሊሄድ የሚችለው ሁለተኛ እንትን የሚያደርግ አለ ምንድነው ተጽዕኖ የሚያደርጉ ነገሮች አሉ ንፋስ የወቅቱ ንፋስ አቅጣጫ እንትን ይላል ሁለተኛ ደግሞ በወቅቱ የነበረው የባህሩ ደህንነት ስንመለከት በዚህም በሁሉም አቅጣጫ ሊገቡ እንደሚችሉ እንመለከታለን አሁን ይሁን እሺ ደስ ይለናል ምጽዋ ቢገቡ የእኛ ኮ ነበረ ሰዎቹም የእኛ ናቸው አሁንም ቢሆን የነፃነት ጉዳይ አሁን የፖለቲካ ጉዳይ ካልሆነ በስተቀርኮ ምጽዋ ያሉት አፋሮች ዘይላ ያሉት ዙላ ያሉት ራሂታ ያሉት ታጆራ ያሉት አፋሮች እኮ ያው አፋሮች ናቸው አከለ ጉዛ ያሉ ሐማሴን ያሉት ሰራ ያሉት እኮ ያው አንድ ህዝብ ነው ቤጃዎች እነዚህ ትግረዎች ብሌኖች እኮ ወይም ከአገው ጋር ግንኙነት ያላቸው ህብረተሰቡ ናቸው አንድ ህዝብ ነው በመሰረቱን ነገር ግን ተጨባጭ ሁኔታ ነው አሁን ምን ተጨባጭ መረጃ አለ ለምሳሌ ኢምበረሚ ላይ እንደተባለው ወደ ብናት ከምጽዋ ወደ አምስት ኪሎ ሜትር አካባቢ ወደ ሰሜን ነው የምትሄደው እዛ አካባቢ ሰሐዋዎች እንደነበሩ የሚያመለክቱ የራስ ድንጋዮች አሉ አሁን እኛ የራስ ድንጋዮች አሉ ብለን እንደምንናገረው እዛ አሉ የተገኛ አለ እዚህ ያ ደግሞ አንዱ በመሀል ላይ ያረጋገጠው ነው የተረጋገጠ ነው ስለዚህ ምጽዋ አልነበሩ ልንል አንችልም ወደ ሌላ ቦታ ማልሄዱም ልንል አንችልም ለምሳሌ የንጉሱ መናገሻ ከተማ አክሱም ናት ብለን የምናስብ ከሆነ አክሱም ሂደውም ሊቀመጡ ይችላሉ ወይም ደግሞ እዚህ ነጃሽ ያሉበት ቦታ ሊቀመጡ ይችላሉ ገና ያላጠናናቸው ነገሮች አሉ ንጉስ ነጋሺ አንድ ንጉስ ሊሆኑ ይችላሉ ንጉሰ ነገስ ሌላ ሊኖር ይችላል ንጉስ ነጋሺ ከንጉሰ ነገስት ገብረመስቀል ለምሳሌ በታች ነበሩ ብንል ያ በጥናት መረጋገጥ አለበት እንዳልሆኑ ደግሞ ንጉሥ ነጃሺ ንጉሥ ነገስ መሆናቸው ደግሞ የሚያመለክቱ መረጃዎች ደግሞ አሉ ለምን ተከዜን ተሻግረው ጦርነት እንደገጠሙ የሚያመለክቱ መረጃዎች አሉ ስለዚህ ግዛታቸው ሰፊ እንደሆነ የሚያመለክቱ አሉ የበዛን ጊዜ የነበረው ዋና ከተማ ቀደም ሲል ባለፈው ሳምንታት እንደገለጽኩት አጥቢ ወንበርታ ሊሆን ይችላል አመች ቦታ ነው እዛ ተደልቅ ትልልቅ አብያተ ክርስቲያናት አሉ የነገስታቱ መቃብሮች አሉ ትልልቅ በማን ነው በዋሻ የተሰሩ አብያተ ክርስቲያናት አሉ መሚፋይድ የተደረጉ አስከሬኖች አሉ ስለዚህ የነጃሺ የአክሱም ዋና ከተማ አክሱም ብቻ ሳትሆን ውቅሮ ልትሆን ትችላለች አሁን ለምሳሌ የዮዲት አስከሬን የተገኘበት የሚባለው ውቅሮ አካባቢ እዚህ ወደ ቆዳ ፋብሪካው አካባቢ እነዚህ እንትኖችም አሉ መረጃዎችም አሉ የዮዲት መቃብር እዛ የሚባል ስለዚህ ዩዲት የአክሱም ንገዥ ሁና አርባ ዓመት ነው የገዛቸው ምንም እንኳን እንትን አይልም ታሪኩ የኢትዮጵያ ታሪክ የሚያረጋግጠው ንግሥተ ነገስታት ዩዲት አርባ ዓመት እንደገዛች እንመለከታለን አርባ ዓመት ገጽታ ደግሞ የሞተችው የት ነው ወቅሮ ነው ስለዚህ የንግስተ ነገስታት ንግስተ ነገስታት ዮዲት የገዛችው ኢትዮጵያን የገዛችው ለአርባ ዓመታት እዛ ወቅሮ አካባቢ ይሆናል ሊሆን ይችላል ወይም አጽቤ ሊሆን ይችላል ዋናው ግን የሶሃባዎች መረጃዎች እስካሁን ባለው ሁኔታ እስካሁን ድረስ በተገኘው ሁኔታ የምናገኘው ኩነባ ውስጥ ነው ለምን ባለፈው ሳምንት እንዳነሳሁት የአትክልት ስፍራ ሁለት ቦታዎች አሉ አንደኛው ሊኖር ይችላል ከባህሩ በታች ሊኖር ይችላል ወደ እሺ አካባቢ ያለው ማለት ነው ነገር ግን ለሌጌዲ ኢፊሶ እና በልበል በለንበል አካባቢ የእርሻ ቦታዎች አሉ የልማት ቦታዎች አሉ ስለዚህ ይሄን ደግሞ ሊደግፍ የሚችል አንድ ሀሳብ እስኪናንሳ ከአሁን በፊት ሌሎችም ሰዎች ሲያነሱት ሰምቻ ያለው ምናልባት ኮናብ በአካባቢ ያለው ማህበረሰብ አሁን ላይ ይኖር አይኖር አላቅም እንጂ የአረበኛ ቋንቋንም ከአፋረኛ እና ከሌሎች ቋንቋዎች በተጓዳኝም አረበኛ ሊጠቀሙም እንደነበረ የሚያሳዩ ነገሮች እንዳሉ ሰምቻ ያለ ምናልባት እርስም ጥናት ላይ ካለ ሁለተኛ ቋንቋዎች ለአፋሮች እኮ እስከ ቅርብ ጊዜ ድረስ አረብኛ ሁለተኛ ቋንቋቸው ነበረ ለምን አሁን ከአሳይታ ጀምረህ ሌለ ከዜላ ጀምረህ ያለው ቦታ በሙሉ የአሊሞች እና ከዚህ ከሰሃቦች ታቢዎች ታቢዑ ታቢዕን ጀምሮ የነበሩ ሰዎች ያሉበት ነው ዘራቸውን እኮ ሲቆጥሩልህ ሁሉም ወደዛ የሚገቡ ናቸው ብዙዎቹ ግንኙነት አላቸው እና የሚናገሩትም የሚያስረዱትም የሚያብራሩትም የሚገናኙትም አንደኛ ብዙዎቹ የመንኮለ አፋር በጣም ቅርብ ነው በጣም ቅርብ ነው ማዶ ለማዶ ነው የመኖችም ወደዚህ እህል ሸምተው የሚሄዱበት ሀገር ነው አፋሮችም እዛ ሸቀጥ ገዝተው የሚመጡበት ሀገር እኮ ነው ሩቅ አይደለም በተለይ አሁን ታጆራ የምትላተ አይንና ፍንጫ ናቸው ሃ0 ኪሎ ሜትር ምናምን ኮቢሆን ነው በጀልባ በባህሩ እንደገና በዛ ላይ ደግሞ ምኖች አሉ ደሴቶች አሉ ደግሞ እንደዛ ደሴቶች ውስጥ የሚኖሩት ደግሞ አረብኛና አፋርኛ የሚናገሩ ሰዎች ናቸው ስለዚህ ለዛ አካባቢ ህብረተሰብ አረብኛ ሁለተኛ ቋንቋ ሁኖ ቢያገለግል ትን ሚል አይደለም እንዳሁኑ እንዳሁኑ እኳ አልነበረም የድንበር ነገር የሚባል ነገር አልነበረም አረቦች ወደዚህ ይመጣሉ በሚያስፈልጋቸውን ሸቀጥ ገዝተው ይሄዳሉ በተለይ እህል እነሱ ደግሞ ሸቀጥ ይዘው ይመጣሉ የእኛዎቹ ደግሞ እህል ይዘው ይሄዳሉ እነዚህ የዝሆን ጥርስ የቆዳ የነብር ቆዳ ይሄ ዝባድ እና እነዚህ መሳሰሉትን እንትኖች ይዘው ይሄዳሉ ከዛ ተነስቶ ደግሞ ከኤደን ደግሞ ተነስቶ ደግሞ ወደ ሩቅ ምስራቅ ይሄዳል ወደ አውሮፓ ይሄዳል እኛ ፊንቃውያን ድረስ ኮ ንግድ ግንኙነት ነበርን ስንልኮ ከአፋሮች ጋር የተያያዘ ነው በጣም ጥሩ ምናልባት እንግዲህ ያለን ሰዓት በጣም አጭርም ስለሆነ እንደው ከተገናኘ ና ቅርብዬ ነው ምናልባት እንግዲህ አፋርም ሲነሳ ትግራይ ሲነሳ በራሱ ኤርትራ አለ ያው የኛው አካልም ያው የራሱ የሆነ እንደገና ኢስላማዊ ስልጣኔዎች ያሉበት ዛ ትግራይ ማን ኤርትራ ውስጥ ምስኪ እንደው ባለችን ደቂቃ ውስጥ ምናልባት የትግራይና የኤርትራ ሙስሊሞችንም ስልጣኔ እስኪ በተወሰነ መልኩ እናንሳ ጀበርቲዎች ናቸው ሁለቱም በመሰረቱ ሁለቱም ጀበርቲዎች ናቸው ሁለቱም ሶስቱም አዲ ከቢሮዎች ናቸው የከቢር ሷሌሕ ቤተሰቦች ናቸው ሁለቱም ሙስሊሞች ተመሳሳይ ምግብ የሚበሉ ተመሳሳይ ባህል ያላቸው ተመሳሳይ ኦልሞስ ተመሳሳይ ቋንቋ ያላቸው ሳሆዎችም አማረኝ ትግርኛና ሳሆኛ ይናገራሉ አፋሮችም ዛካ ያሉት አፋርኛና ትግርኛ ይናገራሉ ትግሪዎቹም አፋርኛና ትግርኛ ይናገራሉ ኤርትራዎቹም ሳሆቹም እንደዚሁ የተንትን ያሉ ናቸው እነዚህ ሰዎች ለምሳሌ ቅድም አልጠቀስኩት ምንጅ ኮ የሶሓባ ቦታ ሌላ ሰናዓፈ አለ ይባላል እንደገና ኤርትራ ውስጥም ከረን ውስጥ እንዳለ የሶሓባ መስጊድ አለ አሁንም ሶሓባ መስጊድ ነው የሚባለው ግን እንደነበረ ይነገራል ስለዚህ በታሪክ አባት እዚህ እናትዛኩ አፋር የራሒታ ሱልጣኔት ማገጃ የለውም እኮ አፋር እኮ ፓስፖርት አያስፈልገውም ወደ ኤርትራ ለመግባት ዝም ብሎ ነው ኩነባ ለምሳሌ ብዙ ኤርትራውያን ዛሬም ብዙ ኤርትራውያን አፋሮች ኩነባ ገበያ ላይ ይመጣሉ እንደ ድሮ ማለት ነው ስለዚህ ትግሬዎችም እዛሁን ኩነባ ላይ ትግሬዎች ሰሆዎች ኤርትራውያን እና የዛ አካባቢ ይገናኛሉ በአንድ ገበያ ማዕከል ስላማዊ ስልጣኔ ስላማዊ የሶስቱ የኢትዮጵያ እስላማዊ ስልጣኔ የኤርትራ እስላማዊ ስልጣኔ ፖለቲካው ካለያየው በስተቀር ማህበራዊ ኑሮ አይለያየውም ባህሉ አይለያየውም ቋንቋ አይለያየውም ልማዱ አይለያየውም ቅርሶቹም መሬት ላይ ያሉት መረጃዎችም እነዛ ቦታዎች ቅርሶች ምንላቸው እንግዲህ ቦታዎችም አይደሉም። አንዱ ቦታዎችም ጭምር አይለያዩቸውም ያኛው እዚህ መጥቶ ተቀብሯል ይሄኛው ደግሞ እዛ ሄዶ ተቀብሯል በጣም ጥሩ እርሶም እንግዲህ ዛው ራያ አካባቢ ነው ያደጉት እና በተለይ ትግራይንም የራያንም ስላማዊ ስልጣኔውን ያቆታል በደንብ አርገውእና አንድ ማህበራዊ ሚዲያ ላይ የሆነ ጊዜ ያጋሩትም አንድ ፍርስራሽ የተወሰነ የተጎዳ መስጊድ የሆነ ግቢ የሚያሳይ ነገር አይቻለሁ ስለሱ እንዲሁ ከዚ ጋር የተያዙ በተለይ ትግራይ አካባቢ ያሉ እስላማዊ ቅርሶችን ትንሽ እናንሳና እናጠቃለሁ ና እንግዲህ በመሰረቱ እኔ ሰቆጣም ኮረምም ራያም ሁሉም የኔ ናቸው ማለት ቤተሰቦችም ከዚህ እንደርታም እንደርታን ይጨምራል ትንሽ ፈቅ ሲል ደግሞ አድግራትንም ይጨምራል እንግዲህ የከቢር ሳሊሕ የሚባለው ዓዲ ከቢረ ኤርትራ ያለው ዓዲ ከቢረ ትግራይ ያለው ዓዲ ጎንደር ያለው ዓዲ ከቢረ አፋር ውስጥ ያለው ዓዲ ከቢረ የኔ የኔ ማለት ነው በሌላ አነጋገር አማራም ውስጥ ያለው ዓዲ ከቢረ ማለት ነው አሁን ትግራይ ውስጥ ነበለት ላይ ይሄ የፈረሰው እንትን የከቢር ሳሌሕ መስጊድ የነበረው እሱ በጣም ትልቅ ቦታ ነው ቢያንስ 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 የተቆጠረው ዘመን አምስት መቶ ዓመት ሊሆን እንደሆነ ይታወቃል ነገር ግን አሁን ያ ቦታ ብዙ ሰዎች ግምት አይሰጡትም ይልቁንም ከአንዳንድ ልማድ ጋራ ባህል ጋራ ከእስላማዊ ታሪክ ጋር ከማያያዝ ይልቅ ከባህል ጋራ ከልምድ ጋራ ከምንደዚህ ጋር ያያይዙታል ከዚህ መውጣት ያስፈልጋል ተቀራቂራ አካባቢ ለምሳሌ ፍርስራሽ ቤቶች ነቢያችን ማነ ኢማም አመድ ኢብራሂም አልዚ የተቀመጡበት ሁለት ዓመት የተቀመጡበትና ያቀኑት ቦታ ነው እዛ አካባቢ ታሪካዊ ቦታዎች አሉ እና ብዙ ቦታዎች ናቸው ምለው አሁን የፈራረሱ ቦታዎች አሁን ለምሳሌ ዛሬ የብዙ ጃጆች ጃጆች መቃብሮች የሆኑ ቦታዎች ጻገብጂ አካባቢ እናገኛለን እልም ያለ እንትን ነው እስላም ካትማ የሚባል የእስላም ከተማ የሚባሉ ቦታዎች በዚህ በዋግ ውስጥ እናገኛለን እስላሞ እስላም ከተማ የነበሩ ቤተ መስጊዶች የነበሩ እና ፈርሶ ቤተክርስቲያን የሆኑ ነገሮችን እናገኛለን እና የትክል ድንጋዮች የኢማም አህመድ ትክል ድንጋዮች አሉ ክምር ድንጋዮች አሉ እነዚያ ሁሉ ቅርሶች ናቸው የማን ቅርሶች የኢትዮጵያ ቅርሶች ናቸው ሙስሊሙን ቢሆንም የኢትዮጵያ ቅርሶች ናቸው የኢትዮጵያ ቅርስ አካል ናቸው እና እነዚህ የፈራረሱ ቦታዎች በእውነቱን ለመናገር በጣም የሚያሳዝኑ ናቸው እነዛ አንድ በአንድ መቆጠር አለባቸው ተቆጥረው ብዙ ቦታ እኮ ነው አሁን ዛታ የሚባል ቦታ ብንሄድ ለምሳሌ የኢማም አህመድ ኢብራሂም እንትን የነበሩበት ቦታ ሁሉ እና ብዙ ነው መረጃችን ብዙ ነው ነገር ግን ጠለቅ ያለ ጥናት ማካሄድ ያስፈልገናል አንድ ሰው ሳይሆን በሺዎች የሚቆጠሩ ሙስሊም ወጣቶች ተሰማርተው ታሪካቸውን ማጥናት ይኖርባቸዋል ብዬ አስባለሁ በጣም ጥሩ እንግዲህ ኮናባ ሲነሳ ከዛ ያው ስለ አፋርን በደንብ አንስተናል እዛ አካባቢ የተፈጠሩ በራሱ እንግዲህ ያው ኢስላማዊ ስልጣኔቶች እንግዲህ በተፈጥሯቸው የተያያዘ ነገር ይኖራቸዋልና አንዱ አንዱ እየተካ የሚሄድበት ነው ብዙ ነገሮች ማንሳት ይቻላል በርሶ ጥናት ላይ በተለይ ዚህ ላይ ዛሬ እንግዲህ ጊዜ በጣም አነሰን እንጂ ብዙ ማንሳት የምንችላቸው የአንድ የጠፋ ማህበረሰብን በደንብ ያነሱበት ታሪክ አለ እስከ ሀይቅ ድረስ የመጣ

ይሄኛውን በሰፊው እንግዲህ እንሻላ ሌላ ጊዜ አላ እንግዲህ እድሜ ከሰጠን በደንብ እናነሰዋለን ብዬ አስባለሁ ለነበረን ቆይታ በጣም ከልብ አመሰግናለሁ ጋሽ እኔም ስለጋበዝከኝ ከልብ አመሰግናለሁ ከልብ አከብረሃለው የአፍሪካ ቲቪም እንግዳ በመሆኔ እጅግ በጣም ክብር ይሰማኛል እጅግ በጣም አመሰግናለሁ እንሻላ እንግዲህ ከተወሰነ ጊዜ በኋላ ደግሞ በሌሎች ርዕሰ ጉዳዮችና እዚሁም ጋር ደግሞ የቀሩ ታሪኮችን እንሰራለን ብዬ ተስፋ አደርጋለሁኝ በድጋሚ በጣም አመሰግናለሁ ተመልካቾች እንግዲህ እናንተ ማብራችሁን ቆይታ ስላደረጋችሁ ከልብ እናመሰግናለን ይህ ከታሪክ ማደት የተሰኘው ፕሮግራማችን እንግዲህ ብዙ ረሰ ጉዳዮችን እየዳሰሰ ጉዞን ቀጥሏል እንግዲህ ለዛሬው ይህንን ይመስል ነበር በያላችሁበት ሰላማችሁ ብዛ ወሰላሙ አለይኩም ወረመቱላ ወበረካቱ።